በአሽከርካሪነት ከስምንት ዓመት በላይ ልምድ ያላቸው አቶ አለማየሁ ወልደ ገብርኤል በድሬዳዋ እየተበራከተ ያለው የትራፊክ አደጋ በህብረተሰቡ የዕለት ተዕለት ህይወት ላይ ከፍተኛ ተጽዕኖ እያሳደረ መሆኑን ይናገራሉ። የትራፊክ አደጋ በጣም አስከፊ ነው። ምክንያቱም ብዙዎቹ አሽከርካሪዎች የቤተሰብ ኃላፊዎች ናቸው። ከንብረት በቀደመ አንድ ግለሰብ ተጎዳ ማለት ከአንድ ግለሰብ በስተጀርባ ያሉ ብዙ ሰዎች ተጎዱ ማለት ነው። እንደ አቶ አለማየሁ ሁሉ ለ30 ዓመታት በአሽከርካሪነት የሰሩት አቶ ከበደ ጌታሁንም እየደረሰ ያለው የትራፊክ አደጋ ከኢኮኖሚያዊ ጉዳቱ ባለፈ በአካል ላይ እያደረሰ ያለው ችግር አሳሳቢ እንደሆነ ያስረዳሉ። ያ አደጋ በበዛበት ቁጥር በህዝብም ላይ በንብረትም ላይ የከፋ አደጋ ያመጣል። አሽከርካሪዎች ፍጥነታቸውን ወስነው ፍጥነታቸውን ጠብቀው ቢያሽከረክሩ አደጋው ይቀንሳል ብዬ ነው እምለው። በድሬዳዋ ከተማ አስተዳደር በ2009 ዓ.ም በደረሱ የትራፊክ አደጋዎች የ31 ሰዎች ህይወት ያለፈ ሲሆን 141 ከባድና 180 ቀላል የአካል ጉዳትም ደርሷል። ከ6 ሚሊዮን ብር በላይ የሚገመት ንብረትም ወድሟል። በዚህ ዓመትም ባለፉት 6 ወራት የደረሱ የትራፊክ አደጋዎች ለ22 ሰዎች ህይወት ማለፍ ምክንያት ሆኗል። ሊሆን የቻለው የመኪናዎች መበራከት ነው አንዱ። ሁለተኛ ደግሞ በፊት በአዋሽ በኩል ይሄዱ የነበሩ ከባድ መኪናዎች የተወሰኑ ፐርሰንቶች በድሬዳዋ በኩል አቋርጠው ነው የሚሄዱት እና ከተማ ውስጥ ላይ ብዙ የትራፊክ የመጨናነቅ እንትኖች ይታያሉ። እነዚህ ናቸው ማለት ነው እንዲጨምር ያደረገው ማለት ነው። ጽህፈት ቤቱ አደጋውን ለመቀነስ የከተማ አስተዳደሩ የተለያዩ ስራዎችን በመስራት ላይ እንደሚገኝም አስታውቋል። ዘገባው የድሬዳዋ ከተማ አስተዳደር መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ነው።